የእግዚአብሔር ጸጋ ለሁላችሁ ይብዛ። አያኒ ዋቀዩ እንደ ከሰኔቴ ካባየቱ ባላችሁበት ስፍራ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። እዶ ጅርታንቲ ነጋን ክርስቶስ ኢየሱስ ስኒ ወጅና ተው በዚህ ሰዓትና ጊዜ ቀጥታ የእግዚአብሔርን ቃል የምናስተላልፍበት ሰዓት ስለሆነ የሮ ከነ ከሰቲ ካለቲ ዳን ዱቢ ዋቀዩሮ ዋንደ ፐርሰኑ ዋንታ ታይፒ ገብታችሁ መከታተል ትችላላችሁ። ሴንተኒ ኦርዶ ቡረንዴሱ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትናም ካሌሰስ ዛሬም አራስ እስከ ለዘላለም በራማብራት ያው ነው። ይስማል ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ተው ጸልየን ወደ ቃሉ እንሄዳለን። ከረን ነገር ርቢ ዋቀዩ ደም እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ ስም የተባረከ ይሁን። ዋቀዩ ኮፍታ ዋቀሰደን ተኮ ከለኒ ሲፋታ መንግስቴ ይባረክ። ሞትማን ከአይብፈም ዙፋኔ ይባረክ። ቴሶን ከአይብፈም በጌታ በኢየሱስ ስም ለተናገሩም ለሰም የሚያስፈልግ ያንተ ጸጋ ይለቀቅ። መቃጉፍታ ኢየሱስን ሰድበት ኦፊስ ሰርገው ኦፊስ አያኒገ ገዳሪፈም ያስተምራቸው ዘንድ መልካም መንፈስን ሰጣቸው ተብሎ እንደተጻፈ አከሳም ቨርሲሱ ቲቪ አፉረጋሪ ከነሜ ፍጨደሜ አከጫፈም የሚያስተምረን መልካም ያንተ መንፈስ ይሰጣል። ከንቨርሲሱ አፉርከኒ ጋሪ ኑፋከነ መጻፍት እንድናስተውል አእምሯችንን ክፈተልን። አፈታ ኩላ አከውበቹ ደንደኝ ሰሙን ከኛ ካምፓና ሚያታ አንደበታችን በቁጠት እንነካ። አረምኒ ከኛ አብደፍሮ ቁልቁል ነው ተቀመ መንፈስ ቅዱስ ሆይ ተናገረን። አፍሮዋ ቀዮ ክብሪን አሳየን። ፍነከን ተገርጽስ የምሰሙ ሰዎች ሁሉ የተባረኩ ይሁኑ። ኖሪ ዳጋኑ እንዲከና ይፈወናታ የቀንበራቸውን ማነቆስ ስበረው ዋንጆን ዛንራ ካንጫብ ያታው በጌታ በኢየሱስ ስም ነጻ ይወጡ። መቃ ኢየሱስ ክርስቶስ ይቲ ወለባ አባን ረፍትና መዳን በቆና ፈና ፈይን ደስተኛ ተደላ ይሁንላችሁ። ገመቹፍ ነጋ አንተ ብቻ ተናገራቸው። አትዱዋን ትልባት ወገኖችን መዋጋ ክፉ በኢየሱስ ስም ተወጋዩን። ኦቦሎ ተከኛ ካለሉ ሁንዱም ተቆራና ሚያታው የአየር አለቆችና ስልጣናት በኢየሱስ ስም ታሰሩ ይሁኑ። ወሪቅ ለንሰ ከነረጅራን ኡምኒሳኒ ኡነፉራ አመኛ አከረኩ ተመነታን በጌታ በኢየሱስ ስም ክፉ የተመታ ይሁን። መቃጉፍታ ኢየሱስ ይነፉራ ማንከረኩ ቀስተኞች ቀስታቸው ተሰበረ ይሁን። አፉሪ ጥይሳኒ ከረኩ ተመያታው አመጸኞች የአመጻ ጉልበታቸው የተሰበረ ይሁን። አፉሪ አሞን ከረኩ ተመነታን በምድር ላይ የምሰራ የአመጽ ጉልበት የተሰበረ ይሁን። አፉሪ አማን በየለፋ ከነረቶ ጀቱ ካንጫብ ያታው የክፉ አናት በኢየሱስ ስም ይወጋ። አፉሪ አማን ሰሙንዛ ከወራነ ሚያታው መንግስት ይባረክ። ቱማን ከአይብፋ ዙፋን ይባረክ። ተሰን ከአይብፋ ከዘላለም እስከ ዘላለም በራማ በራት እስከ ትውልድ ድረስ አለውታ መረለውታት አሜን አሜን። የአምላካችን እግዚአብሔር ስም ብሩክ ይሁን። መካን ዋጋዮ ከኛ ካን ይፈመያቶ የገባችሁ ወገኖች እግዚአብሔር ከእናንተ ጋር ይሁን። ወርሴን ተነቦሎኒ ዋቀዮ ሲኒ ወጅናቶ እግዚአብሔር ባርካችሁ። ዋቀዮ ስናይብሱ ዛሬ የምናየው እግዚአብሔር ቃል የሚገኘው አራ ሰገሌ ዋቀዮ ከኒ ይገባኑ ዶን ይተርገም ዘዳግም ምዕራፍ 20 ሴራ ከሰደቢ በቆና ድደማ ከአንድ እስከ አራት ያለውን ነው። ተቋንቀ ፍሪት ሰጅሩዳ አነባለው መጀመሪያ ናንዱ በሰጀል ቀበቲ ዘ ቡክ ኦፍ ዲትሮኖሚ ቻፕተር 20 ቨርስ 1 ትሩ 4 ጠላቶችን ለመውጋት በወጣ ጊዜ ፈረሶችንና ሰረገሎችን ህዝቡንም ካንተ ልቅ በስቶ ባየ ጊዜ ከግብጽ ያወጣ አምላክ እግዚአብሔር ካንተ ጋር ነውና አትፍራቸው። ወደ ሰልፍም በቀረባችሁ ጊዜ ካይኑ ይቀርብ ለህዝቡም እንዲህ ብሎ ይንገራቸው፣ እስራኤላዊ ስሙ፣ ዛሬ ጠላቶቻችሁን ለመውጋት ትቀርባላችሁ። ልባችሁ አይታወክ፣ አትፍሩ፣ አትንቀጥቀጡ፣ በፊታቸውም አትደንግጡ። ከእናንተ ጋር የሚሄድ ያድናችሁም ዘንድ ጠላቶቻችሁን ስለ እናንተ የሚወጋ አምላካችሁ እግዚአብሔር ነውና ይላል። ለዛሬ ለዚህ የሰጠነው ሬስ ምንድን ነው? ካናፊ መተዱሪ ካላነ ማሊዳ አምላክ እግዚአብሔር ካንተ ጋር ነውና ዋቀዩ ከስዱካ ጅራቲ አትፍራቸው። እንሶዳቲን አትፍራ የምለው ቃል እንሶዳቲን ከንጀ መጽሐፍ ቅዱሳችን ብንመረምር ጣፈተ ጉላጌ ሰትዮ ይላል ለ365 ጊዜ ተጽፏል።
dhibba sadii fi sagaltamii shan barreeffamee jira. Dhibba sadii fi jaatamii shan. Dhibba sadii fi jaatamii shan. Ji maalati? Akkas jechuun. አብዛኛው የመጽሐፍ ቅዱስ ክፍል በአትፍራ የተሞላ ነው የሚያስመስለው። ረጫላን ጫፈተ ኩላ ከሰቲ ዋንቲ በሬ በመጅሩ ንሶዳቲ ሰጅሩ ራንጋንጎቴ አትፍራ አለው እግዚአብሔር። ሶዳቲን ጀለ ዋቀይ እግዚአብሔር አትፍራ የምሎ ለማን ነው? ዋቀዩን ሶዳቲን ከንጀሩ እኙዳ ለሰው ነው? ናማሞ ለአመፀኛ ሰው ነው? ነማሃማ ደግሞ ለእግዚአብሔር ለሚፈራ ሰው ነው። ለሰይጣን ነው እግዚአብሔር አትፍራ ምለው። ነማ ዋቀዩን ሶዳ ደግሞ ሰይጣናን እቲ እንሶዳትን ጅራ ዋቀዩ በዚህ ስፍራ ላይ እናገኛለን። ዶ ከነት ኒያርጊ ነው እንደዚህ ይላል። አቀሰላ ሁልጊዜ የእግዚአብሔር የሆኑ ሰዎች ጠላት አላቸው። የራውንድ ማ ነማውቲ ዋቀዩ ዳ ዲነቀቡ በዚህ ምድር ላይ ስንመላለስ ብየልፋን ረድደብ ጠላት እያለ እንመላለሳለን። ዲኒቱ ጅራቱ ይደደብ ጠላት አይኑ እያየ ዲኒቱ ይጃን ላሉ ጆሮ እየሰማ ጉርቱ ረገው ጠላት እየጠላን ዲኒቱን ጅቡ እንመላለሳለን። ንደደብና በክርስቶስ ኢየሱስን ማምለክ ጎፍታ ኢየሱስን ዋቀሱን በጠላት ዘንድ ምን ያደርጋል? ዲነ ድረት ማልኩዳ እንድንወደሳ እንድንጠላ ነው የሚያደርገን። አከጃለ ተምኑ ጎረቱን ታይኒ አከጅበምኑ ነው ጌታ ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ጎፍታን ገኘ ኢየሱስ ቢየልፋን ሩሬ ዴቢያቱ በስጋ ወራቶቹ ኢሮፎኑ ፈቴ ዴቢ በዛን ጊዜ እየተጠላ ነበር። ኢሮሰና ጌሳ ጅበማቱ ክርስትና መጠላት ተጀምሮ ከዛን ጊዜ ጀምሮ ነበር። ክርስቲያኑ ማኒ ካን ጅበሙ ጀልቀብ ኢሮሰና ጀልቀብ ያው ክርስትና ሲባል የስም ክርስትና ሳይሆን ኢሮ ክርስቲያን ጀኑ መቃር ማብቱም ታይን ክርስትና ማለት ሃይማኖት ሳይሆን ክርስቲያን ኢሮ ጀኑ አማንቲድ ማቶን ታይን ብዙ አመት መቁጠር ሳይሆን ባ ወገባዬ ጅራችሁትን ታይን ብዙ አመት በሃይማኖትም ማወቅ ሳይሆን የሮባዬ ዳፍ ወይ አማንቲ ቤኩቱን ታይን እኔ ምገርመ አንድ ነገር ነው። ወንቲና ዲቤ ዋን ተኮ አንድ ቀን ኩያ ተኮ ክርስቲያን ሳንሆን ቱማ ክርስቲያና እንታይን ክርስቲያን ነን ብለን ካወራን አኒ ክርስቲያን ጀነ ዮ ሀሶብኒ የእግዚአብሔር ቃል አብሮ ከኛ ጋር አይደለም ቢዋ ቀየኑ ዱካ እንዴ ክርስትና መታወቂያው በተግባር ነው። ክርስትናማኒ ረጋድ አውጂ ክርስትና ማለት ታይም ወረቃ እኝም አውጂ ክርስትና ይታወቃል። ክርስትናማኒ ንቤቃም ክርስትና እኮ እኔ ክርስቲያን ነኝ ብሎ ራስን ማውራት ራስን መናገር ሳይሆን ክርስቲያን ማናኔ ክርስቲያን ጀቴ ሀሰው ከይቱን ታይን ራሱን በራሱም ገልጽ ነው። መተመሳቲ ፎፊብስ በመድር ላይ የክርስትና ስም ሲነገር አብየ ለፋረቲ ወይ ክርስ መቃ ክርስቲያን ማ የረዱበትም ሃይማኖት ብቻው ነው ቀረ አመንቲ መታ ያፊ ግን ክርስትና እንደዚህ አይደለም። ክርስቲያን ማ ገሮ ከሰንቶር እግዚአብሔር የምፈልገው ክርስትና እንደዚህ አይደለም። ክርስቲያን ማ ነው ዋቀ የበርባር ሰካንቶር እግዚአብሔር የሚፈልገው እንደዚህ አይነት ክርስትና አይደለም። ክርስቲያን ማዋቀ ይበርባር ዘከሲንቶ ለሐዋርያት ለነቢያት ተሰጠ ክርስትና እንደዚህ አይደለም። እርገሞታ ቲፊ ራጁታ ፈንከና ማንቲ ከሲንቶ ክርስትና ክርስቲያን ማ ድርጅት አይደለም። አዶ አባቶ ኮሚቲ እያንዳንዳችን ተኮን ተኮንከኝ የህያው ቅዱስ መንፈስ ማድሪያ ከሆን ማና ቁልቁል ለማዋቀ ጅራታ ዮታኔ እያንዳንዳችን ቤተ ክርስቲያን ነን። ተኮን ተኮን ከኛ ወልዳ ብዙን ጊዜ ይሮባየ የምንረባረበው በፊዚካሉ ላይ ነው። ካኑ ይረት ላልቸከን ነው ግን ጥዬ ፈኑ ፊዚካሊ ይረት እንጂ እኛ ላይ አይደለም። ማለኑ ይረት ምት የኛ ህይወት ፈረሰ አልፈረሰ ግደለንም ጅረኝ ከኛ ዲገመሪ ገምባቴ ድርቅንቀም ብዙን ጊዜ ክርስትና ይህ ማለት እኮ ለምን መሰላቸው አከስጀቹን ማለት ነው ተፈቃተ ወይ ክርስትና ማላ የኛ ክርስትና ተመሰረተ በውጫዊ ነገር ላይ ነው ማለት ነው። ክርስቲያኑ ማንከኝ ከራ አላረቲ ወንታ ይጃረም ይፈቹ ብዙን ጊዜ ይሮባዬ
ቤተ ክርስቲያን ሰዎች በመሰበሰቡበት ጊዜ ስነካ እሱ በዛን ጊዜ የምንጮይ ከሆነ ለፈቲ ክርስቲያኖን ንቲ ወልቲ ቀበማኒ መነሳ ይጃራማ ይችላል ከዛ ሮ አንተ ሰነተቡ ፈንዶበን ነው እናታኔ። ይህ ማለት ክርስትናችን ውጫዊነቱን ነው የሚገልጸው እንጂ አከሰቹኒ ክርስቲያኑ ማን ኬኛ ወይሳ አላይብ ሰመሌ ውስጣችን አይደለም ከሰገኛ ምትየቹ ብዙ ጊዜ ሮባየራ የምንጨነቀው ቤተክርስቲያንን ለመስራት ከኑይ ጭንቀምኑፊ ወልዳ ክርስቲያና ይጃሩዳ። በርግጥ ማማመለካ ቦታ ደስ ይላል ለጉማኒ ዶቲ ዋቀፈታኒ ለማገመጭ ሲሮቲ ቦሙሲ ስሪሚቲ ነገር ግን አቶ መለይ ከዛ ይልቅ ሰረከንጫሉ ህይወታችን ፈርሷል ጀለኝከ ንዲገማዳ ክርስቲና የምንፈርሶ እኮ ክርስቲያን ማን ካይ ንዲገም የማመለካ ቦታ ስለፈረሰ አይደለም ለፈቲ ዋቀፈታ ዋንዲገም የሚት ክርስቲና እኮ አሁን አልፈረሰም ክርስቲን ማን ማንዲገም ነህ ክርስትና አሁን ሰው እኮ በዚህ መነሳት የለበትም። እንምን ከናንቀውን ቀው ክርስትና እኮ የፈረሰው መች መሰላችሁ? ክርስትናማ ጋኝ ዲጋ ይመጀ ዮመት ለተፈቃት ሰው በንግግሩ ቅድስና ሳይኖረው አሳሳር አይ ቁልቁል ሊነጋ ፈላ ቤት ይዩ በዛን ጊዜ ፈርሷል። ሮማሳና ዲጋ ማይቹ ክርስትና እኮ የፈረሰው ክርስትናማ ጋኝ ዲጋ ማይ የተናገርነውን ቃል ወና ልብኒ ይድባን የተናገርነውን ቃል ልብ ይድባን በተግባር ባልተገበረንበት ቀን ነው። ወጂሮ ሰርባን ሰወጂሮ ኦሹ አቡከኝ ራንካን ጀልቀበይ ደጀቻ ከቅድስና ጉድለት የተነሳ ህይወታችን ብዙን ጊዜ ማለት ነው ቁልቁልነ ደቡ ራንካን ከጅሬኝ ከኛ ኢሮባዬ ቤተክርስቲያን ብኖር የማምለካ ቦታ ብኖርና ወልዳንቲ ዋቅፈተን ዮጅራቴ ውስጣችን ከፈረሰ ግን አስቸጋሪ ነው። አዎ ከስገኝ ወዲ ከመይ ረክሳ ብዙን ጊዜ ስለውስጥ መፍረስ ብዙ ማንናገርም የሮባ ይራፍ ዲሳ ዲገማ ሰከሳ ድምን እንደባል ብዙም ትኩረት አንሰጥም ባዬ ስላቻትን ገነኝ ለቅርባችን ያለው ግን እሱ ነው። ካንትሪ ያደረጀው ገሩ ሰጥሩ ህይወታችን ፈርሶ ግን መንግስተ ሰማት መውረስ የለም። ጅረኝ ገኘ ዲገሜ ገሩ ሞቱ ማዋቀራሉን እንደንዳ ህይወታችን እንደፈለገ ሆኖ ጅረኝ ገኛ ከመወር ባለ ህይወታችን ፍሬንስ አይኖሮ ጅረኝ ገኛ ቃባማ ተው ዲሴው ክሉ ገመቀባጭ ዲሴ ህይወታችን ለእግዚአብሔር ቃል ሳይታዘዝ ጅረኝ ገኛ ዱቢ ዋቀዮ ፈጀጀሙቱ አቤ ህይወታችን በስርዓት ካልተመላለሰ ጅረኝ ከኛ ናሙሳራ እንደደቡ አቡላ ህይወታችን ለእግዚአብሔር ተገባ አይደለም ጅረኝ ከኛ ወንተዋ ቀዩራ አመሉቲ እዛ ነው ስለ ክርስትና ተናገርኩት ካና ፍቻራና ወይ ከክርስቲያን ማዱበት ክርስትና ማለት መሆን ነው ክርስቲያን የቹን ታውዳ ክርስትና ማለት እንደ እግዚአብሔር ቃል መኖር ነው ክርስትና ጀቹን ያክማዱብ ዋቀዩ ትጅራቹ ሌላ ትርጉም የለውም ይሄ ከብራይን ቀፍ መፈክር አይደለም አዳጩ ምት ክርስትና ማለት ህይወት ነው ክርስትና አጀቹን ጅረኛ አጀቹ ስለ ክርስትና ለማዝራ ይግድስ መጨነቅ አለ ሰውን ማስጨነቅ አለብንም ክርስትና ጀነ ነመስብረክሱ እንቀም ህይወታችን ራሱ መግለጽ አለበት ጅረኝም ትገኛዩ ኢብሱ ቀፍ በንግግራችን አሳገኛ በቅድስናችን ኩልና በሁለንተናችን ዋኑ ፈኤው እንዳገኛ እንደዛ ካልሆነ ክርስቲና አይደለም ካና ተውዳና ባተ ክርስቲያን ማሚት ይሄ ካልሆነ ካና ተውባና እግዚአብሔር ያላወቀው ክርስቲና ማለት ነው። ክርስቲንማ ዋቀዩን በእንዳይቸው የስም ክርስቲና ማቃሩ ማፍ ክርስቲና የትም አደርስም የሰለ እንደመንገው ክርስቲና ክርስቲናኔ ካልኖርንበት ዮቲ ጅራጆ ባነ ክርስቲናን ክርስቲያኑማን በህይወታችን ካልተገለጸ ትረኛ ከኛ ከሰት ይወይኒ ክርስቲና የክርስቲያኑማን ራሱን በራሱ በውስጣችን ካልገለጸ መቶ መታ ሳት ቢዩ ኦፊሳ ይወይኒብስኔ እኛ ያዝነው ክርስቲና ክርስቲያኑማን ይቀበል የስም ክርስቲና ነው እንጂ እውነተኛ ክርስቲና አይደለም። መቃም ማፍ ክርስቲያኑ ማለት ክርስቲያኑ ማሰብጋሚት እግዚአብሔር ይርዳን ወገይኑ አገርጋር አሁን አትፍራ ለምለው አማ ካንን ሶዳቲን ጀሩፍ ይመልክት ኤርጋንኩ እግዚአብሔርን ለሚፈሩ ዋቀየው ነው ሶዳታን አትፍራ የተባለው ቃል ይሶዳቲን ገጀዶ ልብች ለእግዚአብሔር ሰዎች የተነገረ ቃል ነው። ነሞተ ዋቀየው ትብሰልበት ሜጣ እንደ እግዚአብሔር ሐሳብና ፍቃድ ለሚመላለሱ ነው። አከያደ ዋቀየው ተረደደ ቢያኔ ለክዳን ህዝቦች ናቸው። ነሞተ ወረከኩ አዎ የክዳን ህዝብ ደግሞ ነሞኒካኩም እንደ እግዚአብሔር ሐሳብና ፍቃድ የሚወጣና የሚገባ ነው። ከያዳ አከከዋ ቀዮት ወራባኒ ገለኔዳ ለዛ ነው ሙሴ ሲናገር ካና ሙሴን ይሮድበት ሙሴ ድሮ ሲናገር ማለት ነው ሙሴን ድሮ አይሞድበት ፊት ለፊት እንዳወቀ እንደ ሙሴ ያለ ነብይ አልተነሳምላል
waaqayyoon duraa duratti kan argee kana በእግዚአብሔር ፊት ከሳ ሞገስ ድራጅን ነበረው። ቱሬ ዋቀዩ ድረትስ ሞ ፉዳተማ ቀባ ቱሬ ህዝብ እስራኤልን እግዚአብሔር ሰባ እስራኤል ዋቀዩ በሙሴ ተጠቅሞ ሙሴ ተፈየደሜቱ ከፈርዖን ነጻ ወጥቷል። ፈርዖን ድራቲ ብልሰባ ሴር አርካ ፈርዖን ኬሳ ክብር ለእግዚአብሔር ይሁን። ዋቀዩ ፍልፍና ተው በዚህ ስፍራ ላይ ዘዳግም ላይ እድዎ ከነቲ ሴረ ኬሳ ደቢ ሙሴ ሲናገር ሙሴን የሮድበት ጠላቶችን ለመውጋት በወጣ ጊዜ ይላል። ዲነ ኬውራኑ ቪየሙባቱ ጠላቶችን ለመውጋት በወጣ ጊዜ ዲነ ኬውራኑ ቪየሙባቱ ፈረሶቹና ሰረገሎችን አቦተ ፈርዴኒ ቲቪ ኮንኮላታ ሉላ የሙ አርግቱ ህዝቡንም ካንተ ልቅ በስቶ ባዩ ጊዜ ነሞኒ ሱኒሲሞ ባየተኔ ሲረጭ አለን የሞርገመን ከነርሱ የተነሳ ምን አትሁንላ እዛን ረንከንከ ማለት ተንጀዳ ከግብጽ ያወጣ አምላኬ እግዚአብሔር ካንተ ጋር ነውና በየምስሪ ንሲባሴ ዋቀየ ሲወጅን ጅራቲ አትፍራቸው ይላል። እንሶዳቲኒ ይጨ ክብር ለእግዚአብሔር ይሁን። ዋቀየ ፉልፍና ተው ዛሬም ወገኖቼ አረለይ ፕሮቶኮ እንደ እግዚአብሔር ሐሳብና ፍቃድ የምትመላለሱ አከያደ ዋቀዮ ትርደደ ቢታን የስም ክርስቲያን ክርስቲያኖች ሳይሆን ማቁማ ክርስቲያኑን ታይን በእውነት የምትመላለሱ ሉግማኑ ትርደደ ቢታን ፍራ እግዚአብሔር ያላችሁ ከሶዳ ዋቀዮ ርቀብደ አንደበታችሁ በቅድስና የተሞላ ረምዲጌ ሰንቁልቁልና ካንጎ ህይወታችሁ በቅድስና የተሞላ ጅረንጂጌ ሰንቁልቁልና ካንጎ ሁሉ ነገራችሁ በቅድስና የተሞላ ዋንት ፍሬጌ ሰንቁልቁልና ካንጎ ንግግራችሁ ሲፈተሽ ጅረኝ ድብንጌ ሰን የሙ የሮፎ የሮ ሰከታም ንግግራችሁ ስፈተሽ ጀችከሰን የሞሰከታም ህይወታችሁ ስፈተሽ ድረኝከሰን የሞሰከታም የህይወት ታሪካችሁ ስፈተሽ ሴናንከሰን የሞሰከታም ክርስቲያን ለሆናችሁ ክርስቲያን ዋንታታኒ የእግዚአብሔር ቃል ምን ይላል? ልብን ዋቀዮ ማልጅራ ከግብጽ ምድር ያወጣ አምላክ እግዚአብሔር ካንተ ጋር ነውና በየምስሪን ሲባሴ ዋቀዮ ዋቂ ከዚህ ከነሱ የተነሳ አትፍራቸው ይላል። ሳንራንካ ከን ሶዳቲን ጀ መፍራት የለብንም። ሶዳቹን ቀም እግዚአብሔርን ምፈራ ሰው ዋቀዩን ነው ሶዳቱ ጣላትን አይፈራም። ዲነ ሳን ሶዳቱ ሺ ጊዜ ሺ ቢሆኑ ኩማገረ ኩማቶቴ 1000 ጊዜ 1000 ቢሆኑ ኩማተማ ኩማተመናቴ እግዚአብሔር ካንተ ጋር ካለ ይበቃል። ዋቀዩ ሲዱካ ጅራት ነኝ ያ ካንተ ጋር ያለ እግዚአብሔር ይበቃል። እንስ ሲዱካ ጅር ዋቀዩ ሲጋ እግዚአብሔር ለኢያሱ ዋቀዩ ኢያሱዳን እንደዚህ አለው። አከሰደ እንደዚህ ብሎ ነው ተናገረ። አከሰደ ትረባት በኢያሱ አንድ ላይ ኢያሱ በቆነተ ቁረጥ በህይወት ዘመኔ ማንንም አይቋቋም ይማለው ባረጅረኛ ከውንዱማ ካንስደራበት እንጂ ይችላል። ይሄ ቃል ለማንኛውም ክርስቲያን አገለግሉ ድብን ኩኒ ክርስቲያን መቃሚ ፍሌ እንደለቁ እግዚአብሔር ለምፈራ ነማ ዋቀዩን ሰላቱ ለክዳኑ ህዝብ ከነማከኩ እንደ እግዚአብሔር ሐሳብና ፍቃድ የምናገር አከያደዋ ቀየፍ አከከዋ ቀየፍ ከነመዱበት እንደ እግዚአብሔር ሐሳብና ፍቃድ የምተገብር አከያደዋ ቀየፍ አከከዋ ቀየፍ ነማ ወጂራኦሹ እንደ እግዚአብሔር ሐሳብና ፍቃድ ለምመላለስ ነው። አከያደዋ ቀየፍ አከከዋ ቀየፍ ተመልደ ምን ይላል አጀዳ በህይወት እድሜ ማንንም አይቋቋም ይላል። ትረኛ ከቲ ከሲሞር ሞንጀል እግዚአብሔር ፍራ እግዚአብሔር ላላቸው ሰዎች ሶዳዋ ቀየወረቀባን በህይወታቸው ደም የሚቋቋማቸው የለም። በረጅረኛ ሳኒ ከርሳኒ ሞርሙንጅር የሚቋቋሚ የለም። ከንሲ ሞርሙንጅር ክርስቲያኖ የሚቋቋሚ የለም። ክርስቲያኖኒ ከንሲኒ ሞርሙንጅር በቅድስና ያለ ሁሉና አንከንጅር ፍራ እግዚአብሔር ያለ ክርስቲያን ሶዳዋ ቀዮ ከን ቀብቱ በህይወት እድሜ ማንም አይቋቋምህም። በረጅረኛ ከቴ ከንሲ ሞርሙ እንጅሩ አይዛ በሰሩት ጉርጓር ውስጥ ወደቁ ይላል። አይዛ ወሪ ሰባዋ ቀዮ ከንታ እንጀቹላ ቦለቆ ታንት ኩፈንጀላ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍና እግዚአብሔር የአይዛብን ምክር ያፈርሳል ይላል። ዋቀዮ ወራ አኬካሳ ከሰንጀረቹላ የአይዛብን ምክር ያፈርሳል ኒዲካ እግዚአብሔር ጣላትን ምክር ያፈርሳል። ዋቀዮ ወአንተ ዲኒ ያዴ ንዲካ ከበለ እግዚአብሔር ይሁን። ዋቀዮ ፍልፍና ተው ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ጎፍታል ከግብጽ ያወጣ መልአክ እግዚአብሔር ብዬ ምስሬን ሲባስ ያዋጊቴ ካንተ ጋር ነውና አትፍራቸው ይላል። ሲወጅን ጅራትን ሰራትኝ ወገን ትናንት ትናንት የረዳ እግዚአብሔር ፍሮቶኮ ካሌሳ ከን ሲገር ጋር ዋቀዩ ትናንተ ደገፈ እግዚአብሔር ካሌሳ ሲንዲ ከኒ ሲደግር ዋቀዩ ለዛሬ ቀነ በቃ እግዚአብሔር አራን ከን ሲገ ዋቀዩ ዛሬም ይረዳሃል። አራን ለዚህ ገር ጋር እግዚአብሔር ህዝቡን ይረዳል። ዋቀዩ ሰበሳን ይገር ጋር እግዚአብሔር ዛሬም ለህዝቡ መከታ ነው። አራን ለ ዋቀዩ ሰበሳት ትርቆላ እግዚአብሔር ለህዝቡ መከታ ጋሻ ነው። አራን ለ ሰበሳት ይዋቀዩ ጋቸናፊ ዶበቃቲ የእግዚአብሔር ህዝብ ጦር የለውም የሚመዘ ጦር የለውም። ነሞኒ ዋቀዩ ይሄ ቦርደር በተን እንቀበን ጠመንጃ የለውም ቀው እንቀበን ቀስት የለውም ጥየ እንቀበን ጩቤ የለውም ሹካ እንቀበን ግን የሚዋጋለት እግዚአብሔር ነው። አተው ማሌ ዋቀዩ ትሎላፍ እነ ማርያም የኤርትራ ባህር ከተሻገሩ በኋላ ማርያም ይሮ ገላነ ዲማ እርግጫኒ ቦታ እንደዚህ አለው። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው አለው። ዋቀዩ ለላዳ መቃንሳስ ዋቀዩ ዳሃ እግዚአብሔር ለቅዱሳን ይዋጋል። ዋቀዩ ጉልጉሎ ታብኒ ሎላ ዛሬ ይዋጋል። አረለይ ሲብሎላ የጠላትን ብዛት አይተህ አትፍራ። ባይነ ዲነ ከላልተን ሶዳ ከብዛታቸው ተነሳ አትፍራ። ባይነ ሳኒ ላልተን ሶዳ ምንም እንኳ ብበዙም ባይልና ባየተን ኃያሉ ክንድ እግዚአብሔር ካንተ ጋር አለ። ኡምኒ ዋቀዮኒ ጉዳን ሲወጅን ጅራ ኃይለኛ የሆነ እግዚአብሔር ጀባንተ የዋቀዩ የእሳት ሰረገላን በአንተ አድርጎ አብዳ ኮንጎላታ ብዳራ ያድናል። ሲገርጋር ሲፈይስ በዙሪያ ያለውን ጠላትን አይተህ አትፍራ። ዲነና ነው ከላልተን ሶዳቴ የጠላትን መረመስመስ አይተህ አትፍራ። ሶቺ ዲነ ከላልተን ሶዳቴ የጠላትን እንቅስቃሴ አይተህ አትፍራ። ሶቺ ዲነ ከኮሉላልተን የጠላትን ስልት አይተህ አትፍራ። ዋንተ ዲኒ ከቆፔ ስላልተን ሶዳቴ እግዚአብሔር ተዋጊ ነው። ዋቀዩ ሎላዳ ስሙም እግዚአብሔር ነው። ካንሳስ ዋቀዩ እግዚአብሔር ስላንተ ይዋጋል። ዋቀዩ ማጋ ወይ ከፊልሎላ እግዚአብሔር ስላንቺ ይዋጋል። ዋቀዩ ፖለቲኮ ሲፊልሌን ሎላ ጠላት ብበዛም ዲኒዮ ሲፓየት መውጫና መግቢያን ቢቆጣጠርም ባብገለዮ ሲ እግዚአብሔር ያድናል። ዋቀዩ ሲፓይሳ እግዚአብሔር ያድናል። ዋቀዩ ሲፓይሳ ጠላት የትም አይደርስም። ዲኔ ስማለንከው በአንድ ጊዜ እግዚአብሔር ቃሉን ያዝበታል። አስማ ተቆጥ ዋቀዱ ዲሳኒ ያፈርሳቸዋል። ኒ ሳንዲግ አይዛብላል ወሪ ኦርሞ ታጀጣ በገንቦ እንዳለች ጠብታ ናቸው ይላል። አኩማ ብሻን ጮበት እኮ ጋኒ ጌሰ ጅርቱ ትችል ዮኪን ጉንቢ በእግዚአብሔር ሚዛን ላይ የቀለሉ ሰዎች ናቸው። ነሞታ ዱቢ ዋቀዮቲ ወራ ሚጀና ዋቀዮቲ ወራ እትቃለ ሰልፈተን እቲ ቃለ ደንያቸው ሰልፈተን ኦኬ ሰልፈተን ይጀቸው። አዎ የእግዚአብሔር ሰዎች ግን ነሞቲ ዋቀዮ ገሩ እግዚአብሔር አብርሃምን እንደዚህ አለው። ዋቀዮ አብርሃም ይተከስ ጀጥ አትፍራለው ሱራዲን ጀጥ እኔ ላንተ ጋሻ ነኝ አለው። አኒ ጋቸነ ከይተ ዋጋም እጅግ ትልቅ ሆናል አለ። ጋቲን ከስ ጉዳራ ጀጥ ዛሬ በክርስቶስ ኢየሱስ ደም ተዋጃችሁ ወገኖቼ አራለ ይየ ክርስቶስ የእናንተ ዋጋ ትልቅ ነው። ጋቲን ከስ ጉዳራ ዋጋችሁ በሰማይ ታላቅ ነው። ከቲንከ ሰው አቀረት ጉዳይ የክርስቶስ ኢየሱስ ደም በእናንተ ላይ ያለ ወገኖች እጊ ክርስቶስ ጋር ሲረጅ ነው እነግራችኋል። ዋጋችሁ ትልቅ ነው። ከቲንከ ሰው ጉዳይ በእግዚአብሔር ዘንድ ብድራት አላችሁ። ዋቀየ ቡኬ ዳገቲ ጉዳይ ቀብ ክብር ለእግዚአብሔር ይሁን። ዋቀየ ቡልከና እግዚአብሔር ስለአንተ ይዋጋል። ዋቀየ ወይ ገፊን ለራሴ አትበቀል ኦፊ ጌት ቢጃን ባፈቲ እኛ የምናደርጋቸው ነገሮች የትም አድረሱንም። አኑ ከወንጎን ወይስ ማን ለነው በቀለ ማን ነው ጀባው ምስከነኝቲ የእግዚአብሔር ነው። ከዋቀዮቲ ብድራትን መመለስ የማን ነው? ገቲ ደብሱን ከነኙቲ የእግዚአብሔር ነው። ከዋቀዮቲ ብድራትን አትመልስ ገቲን ባሰቲ ያ የበደርከውን ገንዘብ አትመልስ ማለት አይደለም። ቀርሺ ሊቀፈት እንደብስን ጀጩ ኮቲሚቲ ያ ማለት ጀቹን በክፉ ፈንታ ክፉ እንዳትመልስ ማለት ነው። ሀማናማም ደብስን ጀጩ በአመጽ ፈንታ አመጽ እንዳትመልስ ማለት ነው። ሀማናማም ወይ እንጀቹ በክፉ አትሸነፍላል ሀማራኒ ወይ እንጀ አመጻን በአመጽ አታሸነፍላል ሀማ ሀማራኒ ሞይንጀ አመጻ ግን በመልካም ነው የምናሸንፈው። ሀማ ጋሪ ዳሞን ከበለ እግዚአብሔር ይሁን ዋቀየ ፍልፍና ታው ይህ ሲሆን እግዚአብሔር ስለና እኛ ይዋጋል። ይሮ ከስተ ዋቀየ ነው ፊልሎላ ሙሴ እንደዚህ አለ እኮ ሙሴን ለ ከስተ የፊት ለፊታቸው ኤርትራ ባህር ሲቀመጥ ሁለ ከሰንድራ ዮ ገላን ዲማንጅራቴ ከኋላቸው ደግሞ የፈርዖን ሰረገሎች ሲከተላቸው ዱደ ከሰንዱ በመወለቱን ፈሪዮ ዮ ጅራቴ እንደዚህ አለ የእግዚአብሔር ሰው ሙሴ አከስተ ለነሚ ዋቀየ ሙሴን
ዛሬ የምታያችሁን ግብፃውያን ለዘላለም አታዩም አለ። ሀረ ከን እርግጠኒ ሎልቶታ ፈሪኦን በረበራን እርግጠን ጀ ዛሬ የምታያችሁን ግብፃውያንን ከነራ እርግጠኒ ሎልቱ ፈሪኦን ለዘላለም አታዩም አለ። በረበራን እርግጠን ጀ ቁሙ አለ። አበዳይ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ አለ። አረዳ አበዳ ወንተ ዋቀዩ ሲኒ ጉር ፋይንስ ፋይዘ ዋቀዩ ሲኒ ጉር የቆሙ ሰዎች ነሞኒ ዳበት የእግዚአብሔርን ማዳን ያያሉ። ፋይዘ ዋቀዩን ያርጉ። ዛሬ ወገኔ ብትቆም ራሌ ፕሮቶኮል ዳበት ዝም ብለህ እግዚአብሔርን ብትጠብቅ ጣልጀተ ዋቀዩ ይወደ እግዚአብሔር ካንተ ጋር ይሆናል። ዋቀዩ ስዱካታ እግዚአብሔር ስለናንተ ይዋጋል። ዋቀዩ ወይ ከሰኒ ቢሎ እግዚአብሔር ስለአንቺ ይዋጋል። ዋቀዩ ወይ ጌፍቲ ቦሌት እግዚአብሔር ስለአንተ ዝም አላለም። ዋቀዩ ቦሌት ኮሲቪ እግዚአብሔር ስለአንቺ ዝም አላለም። ዋቀዩ ቦሌት ኮሲቪ እግዚአብሔር ስለአንቺ ይዋጋል። ዋቀዩ ቦሌት ኮሲቪ እግዚአብሔር ስለአንተ ይዋጋል። ዋቀዩ ቦሌት ኮሲቪ ለሎላ እግዚአብሔር አንተን አይረሳም። ቦሌት ኮሲኒ ራምፋት ዋቀዩ እግዚአብሔር ህዝቡን አይረሳም። ዋቀዩ ሰባሳን ራምፋት የክዳኑን ህዝብ እግዚአብሔር አይረሳም። ሰባካኩ ዋቀዩ ንራምፋት እግዚአብሔር በእግዚአብሔር ዓላማ ውስጥ ያሉ ሰዎች አኬካ ዋቀዮ ኬሳ ነማ አይረሱም። እኔ ራንፈተማኒ ዛሬም እግዚአብሔር ስላንተ ይዋጋል። ዋቀዮ አረል ሲቪል ኒሎላ ትናንት ረዳ እግዚአብሔር ካሌሳ ካንስ ገርጋሬ ዋቀዮ ትናንት ሸለቆን ያሻገረ እግዚአብሔር ካሌሳ ገዲቡ አኬሳ ከኖር ሲባሴ ዋቀዮ ዛሬም የትኛው ማነት ተራራ በመጣብም አረል ቱሉን ከሚለ እናርፋይ የማይገፋ የሚመስል ታላቅ ተራራ በፊት ለፊት ቢቆምም ኢባሙዋንት እንደንደኝ ፉል ድረግ ይወዳበተዩ እግዚአብሔር ተራሮችን ያስተካክላል። ዋቀዮ ተቦታ ኒስረስ መንገድ ብጠፋብም ካራኒ ለይበደ በወጀብና ባዶ ንፋስ ውስጥ መንገድ ያለው እግዚአብሔር ቀለንሳፊ ዱመሰከ ሰልኒ ከራቀበ ዋቀዮ ለአንተ መንገድ ይሆናል። ሲፍ ከራሲታ መንገድ በጠፋበት ካራኒ ዶበደቲ በብዙዎች ዘንድ መንገድ በጠፋበት ዘመን ነሞተ ባየ ድረትካን ሮን ካራምበደቲ ለአንተ ግን መንገድ አለ። ሲፍሌ ገሩ ዋቀዮ ከራሲ ቀባ እግዚአብሔር ለአንተ መንገድ አለው። ዋቀዮ ሲፍ ከራ ቀባ የእግዚአብሔር ህዝብ መፍትሄ ያለው ህዝብ ነው። ነሞቲ ዋቀዮ ዳውራ ዋቀዮ ቡኬ ዳቲ ከሙርቲ ቀባኒዳ ለእግዚአብሔር ህዝብ መፍትሄ ጠፍቶ አያውቅም። ነሞተ ዋቀዮ ዳፊ ፎርማን ፍርማኒ ዋቀዮ ብራሪ ቤምቤኩ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍና ታው ዛሬም እግዚአብሔር ይሰራል። አረሌ ዋቀዮ ነው ወጀታ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጎፍታ መፍቴ አይጠፋም። ፍርማኒ ኒ እግዚአብሔር ካንተ ጋር ከሆነ መፍቴ አይጠፋም። ዋቀዮ ስዱ ካጅራቴ ፍርማኒ ዋቀዮ መፍቴ አይጠፋም። ፍርማኒ ኒ መፍቴ አለ ህዝብ ነ ፍርማት ሰባ ፍርማት ቀብዱ እንኳን ላንተ ብቻ ሳይሆን ስዱ አብዩቱን ታይ ለጎረቤቴ ወላከ ፍለ ለሰፈሪ ገንደቱ ገንደገሪ ራሱ በረከት ነው የምትሆነው። ብዬ ኬፍለ ኤበታታ እግዚአብሔር እንኳን የእግዚአብሔር ዓላማ ምንድነው? ኬኪ ዋቀዮ ማለውዳ ያንተን በረከት ብቻ ሳይሆን ኤበጌድ ዋቱ ለበረከት ያደርጋል። ኤባ ፍስ ይጎዳ ከበረከት ያለፈ ኤበረ ደርበ ከብለ እግዚአብሔር ይሁን። ዋቀዮ ፍልፍና ታው አንተ ለበረከት ትጨነቃለህ። አቴባ ፍቲ ጭንቀምታ ለመውጣ ለመግባት ትጨነቃለህ። ባቴ ገሉዳ ኬፍ ጨነቀም እግዚአብሔር ከሱ አልፎ ግን እንምኒ ዋቀዮ ገሩ ከነረበ ስላንተ ምን ያሰበ ነው እግዚአብሔር? ዋቀዮ ወይ ከማል ያዳጅራ ላንተ ለበረከት ሲኔባ ለበረከት ተሆናለ። ኤባፍታታ እንኳን ለበረከት ተቸገረሰ ለበረከት ነው የሚያደርግ እግዚአብሔር። ኤባፍ ደንቀሙቱን ታይ ለብዙዎች በረከት ተሆናለ። ነሞተባየ በይባታታ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናታ ለብዙዎች መፍቴ ተሆናለ። ነሞተባየ ፍርማታታ ለብዙዎች ጥላት ሆናለ። ነሞባየ ጋዲሰታ ብዙዎችን የምትገፋ ሰው ለብዙዎች ጥላት ሆናለ። ነሞተባየ ዳፊቲ ጋዲሰታ የእግዚአብሔር ህዝቦች ምንድናቸው በሰላቸው? ነሞኒ ዋቀዮ ማዝኒ ለብዙዎች ጥላ ናቸው። ነሞተባየ ጋዲሰታ ክብር ለእግዚአብሔር ይሁን። ዋቀዮ ፍልፍናታ እንደዚህም ይላል ራሱ ከሴ ላይውላ ግብጽ በመጣ ጊዜ ይላል በከናን ግብጽ አንተ ጋር በመጣ ጊዜ ይላል ነሞት ቢያ ግብጻዊ ማለት ነው ነሚያ ግብጽ ከሳ ጀጁራ ገላታ ይሄ ሙሲ ብረደፉ አትግፋው ይላል እኒ ቢኔ ለምን ስባል ማሊ ጀጁራ አንተም በግብጽ ምድር ምን ነበርክ ይላል አትለብየ ግብጽ ከሰጥ መጻተኛ ነበርክ ይላል ገላቱርቴ አዎ ሁል ጊዜ ማሰብ አለብን ኢሮባዬ ያዱቀም ሁል ጊዜ ማሰብ አለብን ኢሮባዬ ያዱቀም አዎ እንዳውም ሰው አጠገብ ያለ ሰው ነሚዮስ ወከጅራት ክፉን አታደርግበት ይላል አማረት ነጭ እንጀራ ባንተ ታምኖ ያለ ኢቱኒሲ ያማነት እጅሮ በሱ ላይ ክፉ አታደርግላል ይሰረት ያምነ ነጭ እንጀራ ወገኖች እንገራችሁ ፕሮቶኮል ስለተኝ እኛ ክፉ ለማድረግ አልተጠራንም ኑ ያማ ወጀጭራፍ ዋም ክፉ ለማድረግ አልታዘዝንም
Ama hojjechuudhaaf akkana jajjabe. Kufuun lama qaawum itaxarraa nu hinji. Ama mormuudhaafiti waamamne. Kufuun lama dirag altaxarraanam. Kufuu waan ama hojjechuudhaaf waamamne. Kabila egzaabari kun. Waaqayyo bilbila. Yesuus Kiristoos geetaa nu. Yesuus Kiristoos goofta. Zaareem egzaabir. Rallee waaqayyo. Sila naanta waaggaa. Si waayee keessanii biloola. የዛሬ ሁኔታዎቹን አትመልከቱ አላረ ጅሩን ይላልና ባጠጋቢ ያለው ውስብስብ ነገር አትመልከቱ ወንተተና ነው ከጅሩን ይላል በሰማ ላይ ያለው የተፈታው ነገር ይ ሳይ ከመሳ ዋቀረ ጅሩ ይላል በሰማ ላይ ያለው የተመለሰውን ጥያቄ ተመልከት ሰው ዋቀረ ጅሩ ሰዚ ዴቤ ይላል መልሱን ተመልከት ዴቤ ይላል ሁልጊዜ ጥያቄ ላይ ኮንክ የሮንድ ማጋፍረና ነው መልሱን ወይም ኪውን ካላየ ዴቢ ሰሲፍቴ ዮይነርግኔ ሁልጊዜ ተረበሻለ ይሮም ደጀ ቀምታ ወደ ላይኛው አሻቅበይ ጉባት ኦልጀድ ኢላሊ ያንተ መፍቴ ያለው እግዚአብሔር ዘንድ ነው ሲፊ ፍርማኒ ዋቀየ ቡኬታ ያንተ መፍቴ ያለው በሰማይ ነው ፍርማኒ ከ ዋቀ ቡኬታ ወደ ምድር ነገር አትመልከት ጋራ ለፋትን ኢላሊ ሁልጊዜ ወደ ምድራዊ ነገሮች እየተመለከት ደክመናል የራውንድ ማፍገረብ እየለፋለ ደደብነር ነገር ግን ዛሬ አሁን ወደ እግዚአብሔር እንመልከት አረገሩ ገረ ዋቀዮ ይላል የሰማውን አምላክ እንመልከት ጎፍታ ዋቀራኒ ለኔ ይላል እግዚአብሔር ብቻ መልሳለሁ ዋቀዮ ዱዋዴ ቢቀፋ ሁልጊዜ አን ወገሮች አንደክም ይሮንዳ እንደጠም ምን እናድርግ ማልጎን ወደ ሰማይ አምላክ እንመልከት ገረ ዋቀዮ ዋቀረጅሩ የሰማይ አምላክ ያከናውንልናል ጎፍታ ዋቀራኑ ጥሙራ የሰማይ አምላክ አይጥለንም ጎፍታ ዋቀራኑ ገቱ የኛ መፍቴ ያለው እግዚአብሔር ዘንድ ነው ኑኒ ከኒ ፍርማተ ቀምኑ ዋቀዩ ቡኬዳ ዛሬ ወደ ሰማይ እንመልከት አረገረ ዋቀዩ ላል ክርስቲያን ማለት ክርስቲያን አጀቹን በስጋዊ እዚህ ምድር ላይ ይመላለሳል እንጂ ፎንማን በየለፋራ ይወደደበ በመንፈስ ግን በሰማይ ላይ ያለ ህዝብ ነው አፉራን ዋቀረ ከንጂሩዳ እንደ እግዚአብሔር ሐሳብና ፍቃድ የሚመላለስ ማለት ነው አቀ ያደ ዋቀዩ ተከንደደበ የእግዚአብሔር መንግስት አካል ነው ቃመ ሞትማ ዋቃት ተብለ እግዚአብሔር ይሁን ዋቀዩ ፍልፍና ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ነው ስለዚህ አትፍራ ካራቨስን ሶራቲ አዲስ ነገር በመጣብ አትፍራ አሃናና ይልፈን ሶራቲ የትኛው መታግዳሮት በመጣብ አትፍራ ሎለከሚለን አርፈን ሶራቲ ታግዳሮቱን ሁሉ የሚያሻግር እግዚአብሔር አለ ሎለከሚለ ከሲ ደባሲ ጨጭ እግዚአብሔር በፊት ለፊት ይወጣል ዋቀየ ሁለከ ደባ ቅሮስን እግዚአብሔር በፊት ለፊቱ እንደወጣ ቅሮሲን ዋቀየ ድረስ አቆመ ወይ ቀኝ እጁን ሊያስኩ ለቅሮስ እንዲላል ብሎ ተናገረ አከሳ ምርካ ከነን ቀበይ ቅሮሲን አከስ ጀለጀ በፊት ለፊት ይሄዳል አለ ፉለ ከድራን እንደማይ እግዚአብሔር በፊት ለፊት ይሄዳል ወገነ ፍሮተ ኮዋቆ ሲንድራ ደም ተራሮችን ትክክል ያደርጋል ተባ ወልቅጠስ ተራራ ነው የምትለው ምንድነው እሳ ወልቃ ወልቅ ገደብስ እግዚአብሔር ትክክል ያደርጋል እነት ተበጀ ተስከሚዳ ዋቀዮ ወልቅጠስ እግዚአብሔር ተራሮችን ያስተካክላል ዋቀዮ ተባ ወልቅጠስ የናስ ደጆችን ሁሉ ይሰብራል ሲቪለ ቦረጂን ጨብሳ የብረት መሮራችን ሁሉ ይቆርጣል ደንቀራ ሲቪላይን ኮታ ከዛ በኋላ በጨለማ የነበረችው መዝገብ ሳምቦዳ ገልሜዱ ከነቱሪ በስውር ተደበቀችውን ሀብት ይሰጣል እግዚአብሔር ቀበኛ እድዶክ ሳቂያቱሪ ብዙዎች በመገለጥ በመታይ ነገር ነው የምጣሉት እና ሞኒዋን ማርገሜ ቦሎላ እግዚአብሔር ግን የተሰወረውን ነገር ላንተ ገልጸው ዋቀዮ ገሩ ወንተሮ ከተሲ ሙልሲሴ እግዚአብሔር ምን ያደርጋል ዋቀዮ ማልኮዳ ይባርካል ሲየብሳ ለበረከት ትሆናለ ኤባ ፍስታታ ለብዙዎች በረከት ትሆናለ ለሞተባዬ በበታታ የበረከት ምንጭ ትሆናለ ቡርቃ ይባታታ እግዚአብሔር ባንተ ይከብራል ዋቀዩ ሲኒውልፋታ እግዚአብሔር ብቻ ታላቅ ነው ዋቀዩ ጉዳት ዋቀዩ ድዋት ጉዳት ስለዚህ አትፍራቸው ከናፊስ ሶዳቲን ብዙ ቢሆኑ ተባየተን በቅራና በግራና ቀኝ በተከበብም ታመርጋን ለና ማርፈም አትፍራ ሶዳቲን በህይወት እድሜ ማንንም አይቋቋምም በረጅረኛ ጌት ከንሲሞር ወንጀል በህይወት ዘመን ማንንም አይቋቋምም በረጅረኛ ጌት ከንሲሞር ወንጀል አላ ዝም ብሎ ይለፋል እንጂ ዲነቅን ማንጆራ እግዚአብሔር ስላንተ ይዋጋል ዋቀዮ ወይ ከፊልሎላ እግዚአብሔር ስላንቺ ይዋጋል ዋቀዮ ፖለቲኮ ወይ ከፊልሎላ እስራኤልን እንጠብቅ እስራኤልን ከኔኩ አይተኛም አንቀላፋምላል ሙጉ አንተንም እንጠብቅ አምላክ ዋግንሲ ኤጉ አንድ ጊዜ ማይዘናጋም ጉያ መጥቆ ፍለን ደገቱ ያምላካችን የእግዚአብሔር ስም ብሩክ ይሁን መቃን ዋቀዮ ከኛ ጋር ይቆም ያጣው በዙ እናበቃለን አስመረጥቲ ጻለሽ የሰማይ ምድር ጌታ አባቶ ይተባረክ ክብር ተመስገን ደምቀምናን ጻለልን ያለ ስለሆነ ጌታ መንፈስ ቅዱስ ተመስገን አሜን ዳንተ ያለ ማንንም የለ አሜን አንተንም ይመስል መሳይ የለለ የሚወዳደሪ
አሌሉያ። አሜን። የስ ተመስገን። አሜን። ኬሬማስ ክሌቬዲያስ ሃሌሉያ። አሜን። የሰማይና ምድር ጌታ አባቶ ተባረክ። አሜን። ከፊት ለፊት እሄዳለሁ፣ ተራራውን ትክክል አደርጋለሁ ብለህ በቃል እንደተናገርከ በዚህ ሴኮንድ ደቂቃ ውስጥ ደግሞ ነው አትፍራ ያልከ እግዚአብሔር የሚያስፈራ የሚያስደነግጥ ከፍ ያለ ነገር ማለፊያ የከለከለ ሕዝብን እየተገዳደረ ማንኛው ጨለማ ሀዘን በናዝሬቱ ጌታ ስም ስልጣን የተገፈፈ ይሁን። አሜን። የተከፈተ መቃብር ብዙዎቹን ሊበላ ከሬማስካል ቴሌፋ አዶናስ ሬስክሪፋይድ የተከፈተ ጉርጋዶች በናዝሬቱ ጌታ ስም ስልጣን የተደፈነ ይሁን። የሞት ጉልበት የተሰበረ ይሁን። ብዙዎቹን ነፍሳቸው በድንገት ሊወስድ የወጣ ሰራቂ ሰላቢ መንፈስ ከምድራችን ከህዝባችን የተገረሰሰ ይሁን። ሰበኬኘ ነመኬኘ ድንገተ ፉዳችሁ በከተሳት ፉዳችሁ ዳቦሊበነ ሜጅሩ ነሞታፍ ከንካሜ ሳይዲና ሰቦታፍ ከንካሜ ፕሮስቴሌ ጢቃ ጉዳፍ ከንካሜ ቤካ ወላላፍ ከንካሜ ቱቤኩቱም ቤኪን ሜንተለፊድላ አሰረዲና ኤረገለቦዲያስ በስጋ ለባሽ አይኖች ያልታየ የመንፈስ አሰራር ስውር የዳብሎ ስራ በዚች ስኬንድ ደቂቃ ስኬንድ ውስጥ እናፈርሰዋለን። የፈረሰ ይሁን። ደም ጠጪ መናፍስቶች፣ ቀስተኞች፣ ምራባዶኒያስ ገዳዮች፣ ምንትሊዴሌቫዲያስ ምድራችንን የወረሩ ህዝባችንን የወረሱ ለአንዴ ለመጨረሻ ጊዜ የመናፍስታን አሰራር ሜንኬሬቬዲኢያ ቶለሚንዲያስ የተሰበሩ ይሁን። አሜን። በየከኛ ረት ሰበከኛ ረቲ ወርቁ በተን አፉሪ ዱዓ ደሞ ተበለሶ ዳብ ነሞ ተአጀሱ ዳፍ ወር ለፈረቡ አኒ ጅራን አፉሪ ዱዓ አጎግን ዱዓ መቃ ጎፍታ ኢየሱስን በየከኛ ረ ሰበከኛ ረ ካን ካፈም ያታው። አሜን። ምስትሪ ጃቶላ አዲኒያስ እሬዋ ቀየዋ ቀጭራታራን ካን ጫብ ያታው በእግዚአብሔር ክንድ የክፋት አሰራር የተሰበረ ይሁን። አሜን። በሚታይና በማይታይ በስጋ ለባሽ በስጋ ጀርባ ሆኖ የሚሰራ መንፈስ በሰው ጀርባ በስጋ ለበሰ ጀርባ የሚሰራ ከዚች ሴኮንድ ደቂቃ በጌታ በኢየሱስ ስም ይሰበር። አሜን። ሜንቲሊቫ አዶኒያስ ቴሬዴሊያስ ፔካንቱ ቺቲሊፊዲያስ ወራሹ የወረረው መናፍስታን አሰራር ቴኒያስ ጥልቁ ፔከንት ሬዴ ሌቬሲያ ጥልቀቱ የዳብሎ ስራው ላንዴ ለመጨረሻ ጊዜ ከስር መሰረቱ እየተገለበጠ ይሁን። አሜን። ጀልማ ኤገሌ ወጂንዲና ኦሳንዲና ጭትንዲና መቃጎፍታ ኢየሱስ ክርስቶስ ይቱን ዴዳን ካን ገለገለ ያተው። አሜን። እሬን ዋቀዮ እምኔ ዋቀዮ ሜተጋ የቱ ለቬዴንያስ ሰበሁን ዱማፍ ገጌሳፍ ኤጋ ጉዳ ሀተው። አሜን። አምላካችን አባታችን ስንጠራ ደግሞ ፈጥኔ ደራሻችን አንተን እንጠራለን፣ አናፍርም፣ አታሳፍርምና ሃሌሉያ። አትፍሪ ያልከ እግዚአብሔር፣ አትደንግጪ ያልከ እግዚአብሔር፣ አታፍርምና ያልከ እግዚአብሔር በዚች ሴኮንድ ደቂቃ እንዳልከ እንደተናገርከ እንደ ቃሌ አትፍሩ አልከ እግዚአብሔር። አምላክ እግዚአብሔር ከፊት ወጥቷልና አትፍር ያልከ እግዚአብሔር ከዚህ ሴኮንድ ደቂቃ ጀምሮ አትፍራ ያልከ እግዚአብሔር በጌታ በኢየሱስ ክርስቶስም ፍርሃትን የሚያስወግድ ያንተ አወጣጥ ያንተ መገኘት በጌታ በኢየሱስም በሕዝብ ፊት እንዲገለጥ በጌታ በኢየሱስም ጸልያለሁ። አሜን። ክብር ይገለጥ። አሜን። የልቢ ፈቃድ የልቢ ሐሳብ ይከናወን። አሜን። ወንፍዳፍ ጃለለከይታይ ድረበው ሰበኬ ድረበው ዳኒ ሰበኬ ድረ አዴሙ ድራን ካንከኤ ዋንፌድ ኢጃለለኬ ወጀቹ ዳኒ ስኬንዲ ደቂቃ ካነኬሳ ፍዳፍ ገራኬቲ ራወድ። አሜን። ስኬንዲ ደቂቃ ካነኬሳ ዋንዱ ቢሰገለኬ ቀበቴ ገረኬኛ ድፍቴፍ ሲያገለት። አሜን። ዱቢን ኩን ኤባፍ ነጋብ ንፈተው። አሜን። ኤ ቃል ጌታ ለበረከት በኢየሱስ ክርስቶስም ለህይወት ይሁንልን። አሜን። ቃሪ ዘመናችንን ተረከብ። አሜን። በጌታችን መድኃኒታችን በኢየሱስም ስትል አሜን። አሜን። ባርካችሁ እስራኤልስ እግዚአብሔር የተመሰገነ ይሁን። ዋቀዮ ከኔ ቢፋም ያተው የአምላካችን እግዚአብሔር ስም ብሩክ ይሁን። መቃን ዋቀዮ ከኛ ከኔ ቢፋም ያተው በዚሁ እናበቃለን። አስመረት ንጥሙራ የእግዚአብሔር አፍቅር ዋቃ ፋጃለሊ ዋቀዮ የጌታችን ኢየሱስ ክርስቶስ ጸጋ
አያኒ ዋቀዮ አያኒ ኢየሱስ ክርስቶስ የመንፈስ ቅዱስ አንድነትና ህብረት አፖሊቶኩማ ከዘላለም እስከ ዘላለም በራማ በራት ከእናንተና ከመላ ዓለም ቅዱሳን ጋር ይሁን። ኢሲኒፍ ቁልቁለታው ድማወት እግዚአብሔር ጠብቃችሁ ዋቀዮ ስናይቁ እግዚአብሔር ፊትን አብራላችሁ የአብርሃም በረከት የይስሐቅ በረከት የያዕቆብ በረከት የብሉይ ኪዳን ዘመን በረከት የአዲስ ኪዳን በረከት የመንፈስ ቅዱስ በረከት የጌታ ኢየሱስ ክርስቶስ በረከት ከዘላለም እስከ ዘላለም ከእናንተና ከመላ ዓለም ቅዱሳን ጋር ይሁን። ኢሲኒፍ ቁልቁለታና ሙንድማወት ነው። አሜን አሜን ለሆነ አሜን አሜን።